ليش نو اتنشي؟ قلنا لبيت هنا. سرعة تيجي مكسكسون بلا شرع؟ هنا قاموا عليكم. ها؟ نقاكو. يبي تهني صابنا لبيش. بولا لما الكسكس هشوي من دتين؟ شلون تلين؟ هات. አንድ ሰዓት ተኩል ይሆንልሽ ወይኔ በእግዚአብሔር ታለ ሆኖ እንደምትነግሩኝ ምን متين أدركني من كناني؟ أنا كناني. لمن؟ كرتا. دي ما رجعنا بربيني ميزاريوم ستاتنا. من يوشن؟ شو لكي؟ نفكر أسألك سويت كون أدركت بيت أم يبدو نجر ما تأيكين باي أنت جنس كم شنو ندز يسوع سيتي يا ماجد كم تنو؟ والله أبزته. بالله تدار متوس جبدي مثلاً. بقى ما مي. نقدر كنيا. من جنة ونقدر كنيا ثنا وطع. دي. أو كله تبدل على من عترسهم. أنا سرعت إني أتصل تقول جرسو. هاي مني. أني مرش؟ شو سال بعدني؟ ما ميرون. زي ما سرقت كجبات أراتورو عندك عند ناس لبس هاي جاتلا. እሺ እና ታዲያ አረርና ዘውንቶቹ እንዴት ናቸው? ያረሩ ፕሮጀክት ተሳካለ? እግዚአብሔር ይመስገን ጥሩ። ያስ በጣም ትልቅ ሰው ነህ። እውነቴን እኮ ነው የምልህ። ባጭር ጊዜ ውስጥ ሁለት ከተሞች ላይ ያዘውንቶች መጥቶሪያ መቆቀም እኮ ቀላል ነገር አይደለም። እና ደግሞ በዚህ አጋጣሚ ላደንቅ ፈልጋለሁ። ያው የኔ ድርጅት ያለ እናንተ ድርጅት ድጋፍ የት እንዲደርስ አይችልም። በነገራችን ላይ አመጣጤም ለዛው ነበር። አዎ
የናዝሬቱን ያዛውንቶች መጥራት ፕሮፖዛል አይተናል እና በጣም ቆንጆ ነው ያው በቅርቡ እንወስንበታለን የምትፈልገውን ያህልም ባይሆን ቻ የሆነ ነገር እንደምታገኝበት ግን ተስፋ አደርጋለሁ ቆይ ለምን በሚቀጥለው ሳምንት አትመጣም ቻል አባቢ ደግሞ ከመቼ ወዲህ ነው መነጽር የሚያደርገው? አታወሩኝም እንዴ? ደራሲ በሐሳብ አይጨክም። ጥሩ ሐሳብ ላይ ነው። ሊሊ የዛሬ ክላስ እንዴት ነው? ታማ በነገርሽ እኮ እኔም ሰሰት ማውራት አልፈልግም። ሁለት ወር ከስምንት ቀን የጠፋብኝ ልጅ ተመልሶ መጣብኝ። ስራ ጀመረሽ ጊዜ ሽማግሌዎችን ይረዳል ብላ ምታወራለት እንዴማ ባላየው እንደምትለው አራሳሹ እያሱን እኮ ነው እያሱን ማቀዋል ታዲያ ምን መጣብኝ አውቃለሁ ስትደረደ ልቅማ ድርሰትሽ እንዴት ሆነልሽ? አሰፋውንም አላገባም እንደፈራ ነው? አላገባ ወይ ማማና ሲያጋባችሁ የሆነ ነገር ያሳዝናል። ሰላም ነው አትንቱ? ሚጣ ስንት ጊዜ ልንገርሽ? በዚህ ጉዳይ ማንንም ሰው ጣልቃ እንዲገባብኝ አልፈልግም። እንኳንስ ገጸ ባህሪያት ላስገድድ እናንተንም ያሳደኳችሁ በነጻነት ነው። ደግሞ ሳንቺ ስለ ፍርሃት ልትነግሪኝ ነው እንዴ? በፍርሃት ሻይደል ራስሽን አስረሽ ተቀመጥሽው? ፍቅሽ 45 ደግፈኝ። ይሄ ፍርሃት አይደለም፣ እርግማን። ፋሲልን በሞት ካጣውት በኋላ ይቅርብኝ ያልኳችሁ በግድ ከብሩኬ ጋር ፍቅር አስጀመራችሁ። እሱንም ልክ በ45ኛ ቀኑ እንዳጣውት ታቂያለሽ። እኔ ለፍቅር ብዬ ሰው መግደል አለብኝ? አሳዝኖቹም እንዴ? እኔ ፈልጌ ነው እንደዚህ መሆን? እሺ አልፈልግሽ። መፍትሄው ምንድነው? ሴትዮዋን ፈልጎ ይቅርታ መጠየቅ። እሳቸውንማ 3 አመት ሙሉ አንቺም ተንከራተሽ እኔንም ማንከራተሽ ሳይገኙ ቀርተዋል። ቆይ ቆይ አሁን ለምንድነው ማንሳት ማልፈልገው ነገር ምታነሽብኝ? አሁን አንድ ሰዓት ብቻ ነው የተሰበረው። እያሱ ሁለት ወር እንደጠፋ ባይመለስ ጥሩ ነበር። ግን ምንድነው የሚያስፈራል? አላፈቀርኩትም አይደል? ደሞሱ ማቀኝ ፊት መስጠት አያስፈልግም። እሱም እንደማንኛውም ወንድ ወንድ ነው። በቃ ከቀረብኩት ይሞታል። ስትደነግጥ የሚመጣው ሽንቱ ራሱ በጣም ነው ደስ ይል። ጆንቲ ታረክና ይሁን ማርሽ መታስገባ እኮ ነው የሚመስለው። ከተለብስ ምን ያህል ታምር እንደምትችል ግን አስበሽ ታውቂያለሽ? ወይ ኩሉ እንደና ሜሮን ሜሮን ነው አልባከ ትጂ የመታገስ አልቻልኩም። ዛሬ ልነግራት ወስኛል። ፈሪ ወሩም ሙሉ ዛሬ ዛሬ ይያልክ እንግዲህ ዛሬ እንኳን አላልፍ መጠየቅ ብሩ ይመስልሽ? ለመከባበር ብዬ እኮ አንተ ለመከባበር ደሞ አራት ወር በቂ
እና ሳታናግራስ መጣ አራት ጦር ሙሉ ፈዘ በቀላሉ ልታስረክብ ነው አንቺ ደግሞ አሁን ማልተሻለሽ ያስቸግረኝ ነው ግን ቡና አስጠጣበት ሰውኛ ቆንጆ ስለሆነ ብቻ ያማሮ ሊውስድ ይፈልጋል ደግሞ ወንድ ልጅ የግድ ቆንጆ መሆን ያለበት አለ አይደል ልክ እንደኔ ሰውነቱ ሞላ ብሎ ወንዳ ወንድ ከሆነ በቂ ነው ደግሞ እርግጠኛ ነኝ እንደኔ አይወዳት ይሄ ልጅ እንዲወስድብኝ አልፈልግም አመጣጥ ቃል አማረኝ በጣም ብልጣ ብልጥ ነው እሺ ቆይ ምን ላርክ እንደዚህ አይነት ወሬ ስጀምርላት ራስ ትቀየራለች እንደምን ብለሽ ፕሊዝ አንቺ ፍቅረኛ ስላለሽ ስለፍቅር ይገባሻል አሁን ደስ ነሽ በመጣም ደና ነኝ ቢኒን አስተውለሽ ፖቄልሽ ማለት አለ አይደል የሆነ ገራገርነቱ ግርም ይለኛል ነው ፈርሚው ደምስለኝ ማ ቢኒ የም ቢኒ ያሱ በምን አወቅሽ እዚህ ሁሉ ግዜት መጫርሽ ማለት ነው አልመጣው መጣሽ እንጂ አንቺ ራፊን ያልመጣው ሌሊት ሞት ሁለተኛ በሌሊት እንዳታስሙ አንድ ግዜ ብቻ ነው የመጣሁት እሺ ሁለት ግዜ ብቻ ነው የመጣሁት አሁንስ አበዛሹ ሌሊት ሞት ሰባት ጊዜ ብቻ ነው የምትለው እሱንም ከሁለት ፖር በፊት ነው ሰባት ጊዜ ብቻ አነሰብሽ አይገርምሽ ከሁለት ፖር በፊት ስለሶስት ታውሪኝ እንደምትወጁ ጠርጥሬ ነበር አንቺ አምሻል እንዴ እኔ ስራውን አድንቀለት ነው አዛውንቶችን ሲረዳ በቃ ታዲያ ለምንድን ነው ፍቅረኛ አልፈልግም የምትይው አሁንም ቢሆን አልፈልግም ለምንድን ነው ብለሽ እንዳትጠይቂ ለምን ድን ነው ግን እሺ እስከ መቼ የምታጓጊ ምክንያት አይዋጥልሽም እኔ ከማንም ጋር ስለዚህ ጉዳይ ማውራት አልፈልግ አይገርምሽም ዛሬማ ስለዚህ አልነግርሽም ይልቅ እንሂድ በቃ ጨርሰን ይለ እንውጣ በቃ እንሂድ እያልኩሽ አስመጣሽው አይደል አይ ጉድ ይቅርታ ስለሰማል ኦ ይቅርታ አይቻታል ክርስቶስሽኝ እንዳይሆንና እንዳልናደድ ስቀልድ ነው አልናደድ ሁኔታሽ ግን ያናደዳል በቃ ንድ ጫርስ ማለት ነው አስቋ አንድ ጊዜ ሊያዞረኝ ነው መሰለኝ ምን ነው ምን ሆነሻል ችግር አለ ራሴ ነው አሁን ግን ችግር የለም ተሽሎሻል ቆይ ማሳከሽ እየሄድሽ ወጣ ቡና ነበር ጠጥታልቻ አንቺ ምን ሆነሻል እየነገርኩሽ አይደል እንዴ ሜሪ የኔም ኮሜድ ፈልጌ ነበር ግን ሊያዞረኝ ስለነበረ እኮ ሽኝ ዳ በቃ ሜሪ አንድ ጊዜ በእናትሽ አሞኛል ብራስሌትሽን አስጨነቅሽው በቃ አሁን ደህና ተኛልሽ እንዴ? ትንሽ ተረጋጊ መድኃኒቱ ይሰራልሽ። እየሄድ ነው ይሰራልሻል እንዴ? ሌላ የምትፈልጊው ነገር ካለ አመጣልሽ። ምንም አፈልግም አይደል እንዴ? ራስ ምታትሽ ሷናት መስል። ዋት ሻል እንዴ እንዴ? Thank you.
ሳሙና ሲሉ ሳሙና ዛሬ 45ኛ ቀን ነው ታውቃለህ አይደል? በእናት በጣም ተጠንቀቅ። ያዙኝ ልቀቁኝ ይላል እንዴ? እኔ ምሎ ጓደኛሽን በቀደም ከፍቅረኛዋ ጋር ነው ያዩት? ኦ ቢኒ፣ አዎ ፍቅረኛዋ ነው። ቆይ ለምንድን ነው እንደዚህ የሚፈታተነኝ? ሃሎ። ምንም ሳትናገሪ ቶሎ ብለሽ ወደ ሽንት ቤት ነይ። ተውሽሸኛለች እንጂ እውነቷን እኮ ነው። ይልች ሁለተኛ ጠገብ እንዳይደርስ እኔ ሁለተኛ ጠገቡ መድረስ አልፈልግም። አረ እኔ ደም ልታርግት መጨረሽ እኔ እንጃ። አንቺ ልጅ የደበቅሽ ነገር አለ? እኔ ይህን ልጅ ወድጄዋለሁ። እባክሽ እንዴት አርጌ እንደምጠላው ብቻ ነገርክሽ። አትቸገሪ፣ እንዳይቀርሽ ቢኒ ጓደኛሽ እንደሆነ ነግሬዋለሁ። ግን እኮ እሱም ቢሆን እሱ እኔን እንዳይቀርበኝ ነው እንጂ የሚያደርገው እኔ እሱን እንዳልቀርበው አያደርገኝም። ታዲያ ምን ልታደርግ ይፈለግሽ? እኔ እንጃ አላቅም። ለምን አትሰድቢው? ስድብ አራስ ቀልድ ነው። ትጂ እውነትሽ ነው። ለምን አልሰድበው? በአንስ ቀልድ ነው። መቀለድ አይቻልም እንዴ? በእኔ ነው ይልክነሽ። ትጂ ግድ የለሽ፣ ብሰድበው እኮ ስለማፈር እዚህ ቤት ተመልሼ አልመጣም። በቃ ስለዚህ አይኑን አላየው፣ በቃ አላገኘው። እንዴ ይሄ በጣም አሪፍ ሐሳብ ነው ትጂ። ለምንድን ነው እንዴ የምትወኙ? ለምን አትነግሪኝ? ይሄንን ስንወጣ እነግርሻለሁ ትጂ። ይልቅ አሁን አበረታችኝ። ከዚህ በላይ ምን ብዬ ልስደብ? ይቅርታ የኔ እህት፣ አረፍ በይና ይቅርታ ይደ እንዲጠይቅ። ምንድን ነው የሆንሽው? ምንድን ነው ያደረገ? ንገርኝ እስቲ ለእኔ። ምንድን ነው የሆንሽው? ከፈለኝ አንተ ነ ምን አለልኝ? የታቀኝና ነው የሚከፍልል? ምን አገባውና ነው የሚከፍልል? ለቀቀኝና ገለል ግባ የማ አረ እባክሽን፣ ቤቱ እየተረበሸ ነው። ተረጋጊ እንጂ። ሰደብኩት? ለምን? አጠገቤ ቁጭ ብሎ ሲያወራ ሳየው ይብስ እንዳልወደው ፈራሁ። ምን ማድረግ ነበረብኝ? እማ ፍቅር ማለት መስዋዕት መሆን አይደል? እሱ ከሚሞት እኔ ብጎዳሻል? ከሊሊ ባነሰ እድሜ ከአባቴ ጋር ኖረሽ? እንዲህ አይነት አስተሳሰብ እንዴት ውስጥሽ ገብቶ እንደቀረ አልገባኝም።
ፍርሃትሽ ብራት እንደምትይኝ ማቅ ነበር በቃ እንደምትይ እሺ እሱስ ምን አለሽ ፈርቶ ይሁን ደንግጦ ዘም ማለ አንቺስ ምን ተሰማሽ እኔ ደስታ እንኳንም ራስ ወዳዳል እንኳን አይደለም አ በኋላ ይቆጭሻል በዚህ ሁኔታሽ መቼም የምታገቢ አይመስልም ለምን ነው ማላገበው በጣም ነው ማገበው ማገባት ቻልሽ እንዴ እንቺ ልጅ ግን እንዴ አንቀፈ መጣ ያልኳችሁት ማ ልሳችን ይገባልኩ ስላዳንኩት ነው እንደተሳሳትኩ የምትቆጥሩ ቆይ እንደሚሞት ያወኩኝ በቀርቦና ቢሞት ማን ገደለው ነው የሚባለው በዚህ አስተሳሰብሽ ታዲያ እንዴት አድርገሽ ነው የምታገቢ እንጂ ግን ባይመስልሽም አታገቢ ማትበይ እኔ ለራሴ ራሴ ነው ያልኩት ይበቃ እኔ እንዲህ አድርጊ አታድርጊ አልልሽ ብቻ ልብሽን አድምጪ ሜሪ እንዴት እንደምታሳዝም እንደዚህ አይነት ልጅ አስመስለኝም ነበር እንዴ እና አርግማኑ ሰራ አዲያ ሁለት ፍቅረኞቿን በዚህ ምክንያት እንዳጣሽ ነግራኛለች ከያሱ ጋር ከቀጠሉ እንደሚሞት እርግጠኛ ነች ወይኔ ትጂ በጣም ነው ማመሰግነው ትልቅ ውለታ ነው ያልሽልኝ እንኳንም ቆንጆ አልሆንኩኝ ወይ ጉድ ወንጆናት በዬ በቅጡ መኖር ሳልጀምር እንደ ሰው ሳልዝናና አንገቴ እንደፍቼ ቀንና ማታ ስማር ኖሬ ለመደሰት ሳስብ ልሞት አላደርገው አምላኬ ቆንጆ ስላላደረከኝ አመሰግናለሁ እስከዛሬ ያማረርኩንም ይቀበል እና ተወዳትም ነበር ማለት በጣም ነው እንጂ ሞዳት ግን በወንድምነት ገና በጨቅላ እድሜ አጥንቴ ሳይጠነክር ለሞት ሜሪ የሰላም አይደለሽ? ብራስሌቲን ትላንትና ካፌ ውስጥ ያለው መሰለኝ። ኧረ እባክሽ። ታዲያ ምን ችግር አለው? በኋላም ሄደና መጣዋለና? አይ አልሄድ። የዘጋውቱን ፋይል ድጋሚ መክፈት አልፈልግም። አይኑ ማየት አልፈልግም። ደሞ ማንንም ማይፈልገው ወይ ጉድ። ደሞ ሞትም ይደግሱለታል እንዴ? አናቀከኝ ቢኝ። ሄሎ ሜሮን ደሞዝ ሰጂ ይያሉሽ መጣች ምን ሆናል ምን አደረገች እንዴ ባንዴ የምትቀየርባት ልክ አይደለም እሺ ትክክል አይደለም ኤክስ አርግኛ እንደዚህ ባሉ ስኖሮ ሞትም ተናዶ አንተ ምን ትሰራለህ? ተመለስ ይለኝ ነበር። አሁን መሞት አልፈልግም። ሞትን ምን ያህል እንደምፈራ ታውቂያለሽ አይደል? ቦቅባቃ አይ አስተውሽ የማኪያቶ ከፍያ እናደርኩሽ ልጅ ነኝ ስለከፈልኩልሽ ይቅርታ እዚህ እንደምሰሪ አላቅም ነበር አሰድብኝም ማናገር ይችላል ነው የሚገርምሽ ፈገግታ መጥቻት መስየም ነበር
አውሬ መስዬ ነበር? አዎ ግን ደስ የሚል እንደዚህ በአደባባይ ሰው ተሳድብ ያላቅም የመጀመሪያ ነው። እኔም በአደባባይ ስሰደብ የመጀመሪያ ነሽ። ግን ተከፍሎልሽ በመሳደብ ሪከርዱን የሚወስድብሽ የለም። ለማንኛውም ይቅርታ ከንል ግባ ማለት አልነበረም። ችግር የለም እስካሁን አልገባውም። ይቅርታ። አልጨረስኩም። እኔ ጨርሻለሁ። አትረባም ያልሽኝን ይቅርታ አላልሽኝ። ይቅርታ። ደፋር ያልሽኝ ስድብ ይሁን አድናቆት አልገባኝም። ስለ ሁሉም ስድቦቼ ይቅርታ። እኔ ምለው አልወደድሽኝም አይደል? ለምንድን ነው የማልወድህ? ማለቴ ምን ለማለት ፈልገህ ነው? አይ ብራስሌትሽን ጥለሽልኝ ምንም እንዳልተፈጠረ ስትሄጂ ምን ልበል? የት አለ አምጣው። በጣም ነው የምፈልገው። እኔ አስተወሸሽ መሆን አልነበረበትም። ለነገሩ ችግር የለውም። የት ላገኝሽና ልስጥሽ? ከስራ በኋላ የሰደብሽን ካፌ ታገኘኛለሽ። ካልፈለግሽው ችግር የለም። እንደ ድሮ ስራ አስኪያጇ ጋር መመላለስ አብዝቷል። እና ብራስሌቱ እሱ ጋር ካለ ለምን አልሰጠሽ? አላስኩትም አለኝ። ቶሎ ተቀበዩ። አይ አልፈልግም። እኔ እሱ ጋር ከመሄድ አዲስ ብገዛ ይሻለኛል። እንዴት? እንዴማ እኔ እሱ ጋር መሄድ አልፈልግም። እኔ ሰላሜ ነው የምፈልገው። የኔና የአባትሽ ስጦታ ነው። እኔስ አጠገብሽ ነኝ ያለሁት። የራቀው አባትሽ ማስታወሻ። እንዴማ ለምን ታስጨንቅኛለሽ? በቃ እንደውም የማውቀው ነገር የለም። እና እንደዚህ ያሰብካት ነው የምትቀርባት? አንተ ሸይጣን የፈለከው ግን እጅን ሰብስብ እንዳልጠ ወላሂ ነግራታል። በዚህ ከተጣላህ ተጣለ። አይ ሰላም ነሽ? ካላስቸገርኩ ትሰጠኛለህ? ቸኩያለሁ። ቁጭ በይ ሰጥሻለሁ። ለምንድን ነው የምቀመጠው? ስጠኝና ልሂድ። አንተ ና ታዘዘን እንጂ ምን ሆናል? ምርታዝ ፓኬቱ አምጣል። አንድ ስታይን አንድ መስላል። ሁለት አርግልህ፣ አንዱ ነጥ አርግልህ። ቁጭ በል ልጄ። ሰጠኛለህ? ሰጠኝም። እኔ ምለው ወርቅ አይደለም እንዴ? ምን ማለት ነው? ለእኔ ከወርቅ ነው ነው። አምጣ። ግራ ነገር ነሽ። ምን እንደሚያስደስትሽ ራሱ መታቀ ይመስል። አንተ መሞቻን መታቀ ይመስል።
አንይድም ታዲያ? እክርፍኝ እክርፍኝ። አረባክ ተው ግድ የለህም። ወይ ወጌሻ ለምን አትሄድምሽ? እኔ እንጃ ወጌሻን ቺ ብታቂዋለ? እኔ ዛጋ እንዳቃለ። ትሰማያለሽ? ልጅ እኔ ብቻ አይደለም ያችም ነው። ስትፈልጊ አታጥብዩ። እኔ ጦት ሊሆንልሽ እሺ ተሽሎኛል በቃ። አምባር ነዝሪ ነዝሪ ኮያ ነን ታመንኩም እኮ ምን ነውኩኝ እኮ ምን ነው ያዝ ምንም አረባካቹ ማካቹ ዋካቹ አረለ ታደስ አሁን እንዴት ነህ? ተማማው ነው ማለት ወይ ካሉነ ወጌሻ ጋር ደግመን እንሂድ እንዴ? ኖ ኖ ኖ ማለት እትንሽ ወክስ አረግበት ይሻለኛል። ያው ብቻሽን ስትሆኚ ይደብራል እንጂ ፍቅረኛሽ ግን ስሙ ማለት ነው? ቢኒያ ለምን ጠየቅ? አሜ ሜሮን ማህመድ ማህመድ ሰላም ነሽ? ባለፈው ሰድበሽው እንደርሽ መመለስ አልነበረብሽ። ለማንኛውም ጨዋታ በጣም ስለሚችል ተጠንቀቂ። ጨዋታማ በጣም ነው የሚችለው። አስበዋል አለማችን ላይ እንደሱ አይነት ሰዎች ባይኖሩ ዓለም እንዴት ይጀብር እንደምችል። ይኸውልሽ ያሱ ስመለስ ብዙ ምሮች ማሜ ጥሩ ልጅ ምን አመመሽ እንዴ? ምን ይሻላል ታዲያ? ትንሽ ወቅ ሳረግበት ሳይሻለኝ አይቀርም። ያለው ውሸቱ መሆኑ ነው። እንደዛ ያደረገው ደግሞ እኔ ለማግኘት መሆኑ ደስ ብሎኛል። ስለዚህ እንደዚህ ላደርግ ፈለኩኝ። ማሚ የምትለኝ እንድስማና በገደብ ልቅረብ። ፍቅር አይሞካክረንም። ራሴም እንዳልሳው በጣም እጠነቀቃለሁ። ተሳስተን ወደ ቀኝ መስመር ከገባን ግን ግንኙነታችንን አቆማለሁ። እኔም ገና ለገና ጣውት ብዬ አልጨነቅም። እሱ ራሴ ባመጣው ጣጣ መጎዳት የለበት። ያረጋያን ምራቅ ወዝንጅ ጭርታ ይሆን ግን እንዴት እንደዛ ልታረክ ቻልክ? ማለት ቤትን ሸጠህ ያለህን ንብረት ሸጠህ እንዴት ወደዚህ ስራ ልትገባ ቻልክ? ልጅ ያለው የአያቴ ጎረቤት አምሳለቃ ረጋሳ የሚባሉ ነበሩ። እኚህ ሰውዬ ምንም ልጅ ስላልነበራቸው፣ አያቴም ከኔ ሌላ ልጅ ስላልነበራት በጣም ይወዱኝ ነበር። እኔም በጣም ወዳቸው ነበር። ታዲያ ካደኩ በኋላ እኚህ ሰውዬ አርጅቶ ታሞ የሚጦራቸው አጥቶ
ውሃም ያቀብላቸው አጥቶ መሞታቸውን እንኳን ያወቀ ከሶስት ቀን በኋላ እዩ ሲቃቁ በቃ በዚህ በጣም ያዘንኩ አያቴ ባመቱ ያላትን ንብረት በሙሉ ለኔ ተናዛሞተች የሆነ ነገር ማድረግ እንዳለብኝ ተሰማኝ ከዛም የወረስኩትን ንብረት በሙሉ ሸጥኩኝና ያረጋን መከባከብ ያከፈተ መኪናውንም ልሸጣት ነበር ኢንተርናሽናል ኤንጂዎች ጋር ምናምን ስገናኝ ወደዚህ ወደዛ ማያት ሆነኛለሽ ብዬ ተውኳት እናትና አባትስ በልጅነቴ ነው ያጣኋቸው ፍሬ ያምርባችኋል ያስልቅላችሁ ያስልቅላችሁ ጓደኛ ያደለ ያሱም ተወዳደ ነው በጨራሻሉት ለስላስ ያዘች ደሞ ታለ ዋጋን ሰጣት ስማ አውቃለሁ ከሴት ጋር ይሄን ያህል ቆይታ አጣቀ ባይሆን ስትተዋቸው እንጂ እንደዚህማ ሆነ አይቻለቅ በግድ ልታስወደኝ ነው እንዴ ፍቃድ ወስዳለች እሱንም በስልክ ነው ወስደኝ መሰግናለሁ ምስኪን ለመሞት ይታደፋል ሜሮን ትኖራለች አልመለስሽልኝም እዚሁ ጎረቤትና ግባና ጠብቃ አይ ሌላ ጊዜ ልመለስ በቃ አረ ግባ እዚህ ቆንጭ አሁን ተመጣለች ና ግባ አንተ እያሱ ነው አይደል? የሆነ ነገር ግን ተቀይሮብኛል።
لكن تواوك ألا من يتكير بشي نزل نبركة درو رجم نبركة أتركو بشي نشنا متقابط كمانك كمي تاكرنا كمانك ميري ناتا نو أني وانت مانك شي هرباك هكا بوالو فكرينيونا نو أني فكرينيو عدلو فكرينيو علي لاسو أما أنا برسمو أنت إياس عدل ني أنت نادل كافيست عدبك أمتك إكرتا إكرتا أنت سوالم أنت نادل كافيست عدبك إكو عندهم أنت عدل براس جدان تاسمال سكر كي تسبر አንቺ ግን ስለ ሁለታችን ከኔ በለጠ እንደምታውቂ ማውቄን ታውቂያለሽ? ቢታክም በጣም ነው ምትወድ አንተም ደሳንም ትወዳለህ ለማንም ያላሳየው ዘላል አንተና ምታስተካብ ሌላ ቀን ከመጣከና ሳይካለ ቢታክም በጣም ነው ምትወዳት ግን ንዚር ታድርከኝ ማጠር ይመስልካል? አታንሽ ትንሽ ይላሉ ጫማ ስታረይ እኮ ትረሽበታለሽ እኔም እኮ ታገባሳል እንዴ ማለትካት ሊሊ ሄጅና ጥራት ዘገየች አራቁጭ ባል ቁጭ ባል ሚጣፊት ግን ስለ እርግማን ስታወራልህ እንዳትስቅ በዚህ ጉዳይ በጣም ሲሪየስ ናት በልጅነቷ ከአባቴ ጋር ኖራለች ሰዓት ነግሪን ጥቁር እንግዳ ታመጭብናለሽ እንዴ ተሻለሽ ሚጣ ታግን ታይታኒክ ላይ እንዳለው ጃክለት ሙትላት ይችላል? ቢኒያም ምን አሉዶ? አንተም ተገባ ደስ ይለኛል። ተሷም ማግባታት ይችላል? እሷ ተወደኝማ? እናስ ተወዳለች። በስንቷ? በፈለገው። በፈለገው ስለከ እኔ ኮማንድ ብሮ ማለት ነው። ሰብሽ አይደለም ካለመሽ ነው እሱን ጠይቂ ምንድነው ያሰበች ኦ አው እንዳሰብሽ አይደለም እውነቷ ነው ታዲያ ካልሆነ ለምን ያስከው ይጂግ ቢያንች ሊሊ በጣም ማመሰግንሽ ሌላ ግን ከመጣ ግን ሰርና ሳይካለሽ ቻው እሺ እሺ ቆይ ትንሽ ተረጋጊ እናናግሪ ስለርግማን ከሆነ ብታስቢው ነው ምንም አልሆነም አታስቢ ለነገሩ ስላልተረገም ካንተ እንደ ስለርግማን ምን ይገባል? ሰው እንዴት በራሱ አይጨክና? እኔ ፍቅር አያምረኝ? መዝናናት መደሰት እኮ ፈልጋል። ስራይን ለማሻሸግ ያርኩ መስላል። ማንንም ብነግረው አያምነኝ።
አንድ እንኳን የሚረዳኝ ሰው የለም። ቆይ ከሁለት ፍቅረኞቼ ሞት በላይ እሺ ምን ማሳመኛ ቢመጣ ነው? ቆይ ፋሲል የሚባለው መጀመሪያም ታሞ ነበር አይደል? እና የታመመውን ሊሞታል እሳቸው ከረገሙት በኋላ ነው ባሰብ። ሜሪ አንቺ ስላሰብሽ ነው እንጂ እሳቸው ረገሙሽም አረገሙሽም መሞቱ አይቀርም። ለምን ትከራከረኛለህ? እሺ እሱ አጋጣሚ ሞተ። ብሩክ ልክ በ45ኛ ቀኑ ለምን ሞተ? እሱም በ45ኛ ቀኑ ነው እንዴ ሞተ? ቆይ እናትሽ ለምን አልነገሩኝ? እንዳትፈራ ብላ ይሆናል። አንተ በጣም ጥሩ ሰው ነህ። ስለምወድ ነው ሸሽዬ ነበር። ለምትረዳቸው ሰዎች ሲባል ኖርላቸው። እኔ አብሬ ለምኖር አልታደልኩ። ከዚህ በላይ ራስ ወዳድ መሆን አልፈልግም። ያለሽበት ሁኔታ ባይገባኝ የተረዳሁሽ ይመስለኛል። ማንም አልተረዳኝ፣ ፈጣሪም የተረዳኝ አይመስለኝ። በ45 ቀን ውስጥ በማንኛውም ቀን ትሞታለህ። ለመሞት ፈልጌ ሳይሆን ስለምወድሽ የሚመጣውን ለመቀበል ተዘጋጅቻለሁ። የረገሙሽንም አሮጊት ፈልገን እናገኛቸውና ይቅርታን ጠይቃቸዋለሁ። የሶስት ዓመት ሙሉ ዝም ብዬ የተቀመጥኩ ይመስላል። ፈልጌ አጥቻቸው ነው። እናቴ መፈለግ ደክሟት ነው። ይቅርብኛ፣ ተበረታታኝ። አይዞሽ፣ እርግጠኛ ነኝ አልሞት። ቀን ዛሬ ተጀመረ። ከአሁን ሰዓት ጀምሮ እዩዬ በማንኛውም ሰዓት ሊሞት ይችላል። ስስታሞኝ ይሁን ትልቅ መስዋዕትነት እንደከፈለልኝ ነው የምቆጥረው። የመርፌ ቀዳዳ ያህል እንኳን ክፍተት አልሰጠውም። ካልቻልኩኝ ግን አብሬው ሞታታለሁ እንጂ ከዚህ በኋላ መኖር አያጓጓኝም። ለኔ አሳጥብስ። አሳጥብስ አሳጥብስ አይሆንም፣ ይሄ ሌላ ነገር ብላ። ዛሬ መብላት ያማረኛ አሳጥብስ። አዎ ግን ይሄ ኮተሌት ነገር ይሆነልህ፣ እሱ ኩሽዋ አለ ብዬ ነው። ምን ችግር አለው? እኔ ሁሌ የምበላው ነገር እኮ ነው። እሺ ግን እኔ ነኝ ማጎርስ። እሺ ለኔ ሳላድ ይሆንልህ። ተነስ እዩዬ፣ ተነስ። ከሱ ጋር ተነስ ተነስ። እዛ ጋር አሁን ጥቅምት ነው፣ እንደዚህ በቲሸርት አትወጣ። እሺ አንቺስ? እኔ አይበርደኝም ደርቤያለሁ።
እና እናት ሆነችልህ? በጣም ሲል ያዝልቅል። አሜን። ቻርቦምስ ቀንስ ከታልቅ ድረስ ለጥ ብለን ጥቅቀናችን ሲደርስ ብንነሳለስ እንደምፈልገው ካልሆነ ግን ባንነሳ ይሻላል። ለኔ ጥብስ ደረቅ ያለ ጥብስ መርቄ ነው ነው ደረቅ ያለ ይሻላል። ትንሽ ጮማ ጣል ታደርግበት እሺ? ግን ፕሊስ የጥብስ እንት እንዳይኖር ቀጠል እንዳይኖር ተላፍቶ ጨረስክ? ኦ ምን የረሳሁት ነገር አለ? ኦ የበግ መሆኑን እንዳትረሳ። እየቀለደ ነው ልጄ። አንድ ፓስታ አትክልትና አንድ ሰላጣ። ምን ሆነሻል? ሳምንት ሙሉ ፓስታ ልብላ እንዴ? የባለፈው የበርገሩ ተሳይለም ሌላ ነገር አትበል። ታዲያሱማ ያወራው ስለነበረ ነው አይደል እንዴ? ሁሌ ከሰታል እንዴ? አይሆንም ያንቀሃል አልኩ። በቃ እንደዛ ከሆነ ደግሞ ሁለታችንም ፓስታ ነው እንበላ። ሁለት ፓስታ። እኔ ፓስታ? አዎ ነው ያንቀሻል። ወነቴ ልጅ ሊሞት ሳይሆን አይቀርም። በጣም አምሮበታል። እንደዚህ ማማር ደግሞ የጤና አይደለም አይደል? ያለው በድረስ መጥቶ ነው እኔ እንዴት ተከትላችኋለሁ? እሺ በቃሽ ተከትያችሁ እ? ከመሞቱ በፊት እንዴት ይኖር እንደነበር ላወራ ነው። አንቺ እቺ ልጅ ግን በጣም ጨካኝ ነች እንዴ? እየዞረች አዲስ አበባ ወንዶችን እየገደለች ልጨርስ ነው እንዴ? አንቺ ማምንሽ ተነካ። ይብላኝ እንጂ ለአዲስ አበባ ወንዶች አፈቀርን ብለው ጠጋ ሲሉ ጠብ፣ ጠጋ ሲሉ ጠብ። ሄሎ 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 በጣም መጥፎ ነው። በሽታ ይሻላል? ቆይ እንደዚህ ያረጋል ጥቅስ ወይ ሰው ነው? አረፍሱ ነው ስለት ልጅ መስል ጣጣ ይወጣ ነው እንደው። እሺ ትክክለሽ ነው ተጨናነቀ። እኔ በቃኝ ብዬ በቃ አንተ በቃ ምን ይት እኔ በቃ ይሰማኝ አዩ የቆይ ቆይ ቆይ አታየም እንዴ? ምን ሆነሻል? ገና ላይ አይደል እንዴ ነበር? ቢሆንስ መኪና አይደል እንዴ? ሾል አለቅ አለቅም። አረ ሜሪ ፈሪ ሰው ምን ይለናል? እናቴ ደራሲ ናት። ከአባቴ ጋር ከተለያዩ አሁን ወደ 10 አመት ይሆናቸዋል። ውጭ ከሄደ በኋላ ራሱ በስልክ ነው እንጂ እኛም አይተነው አናውቅም። እናትሽ ግን አባትሽን እስካሁን እንደሚወዳቸው አስታውቀባቸው። እንዴው አንዴ ምስጥሪን ጋር ሁሉ ጊዜ እሱ ሲደውልላት እኛን የተገናኘንበት ሬስቶራንት ውስጥ አትቀብዘናት። እዩ የቤት ኮማን ነው ያለው ለምን ሳንበል ነው አራቢ? እኔ እኮ ለአንተ ብዬ ነው። መሞት ፈልክ? አ ምን ሜሪ እንደዛ ማለት ያለው በቃ አራቢ ነው። ደሞ ፓስታ ሰርችቶኝ እንደምስል ሰርችቶ አይደለ? ሰሞኑን በተከታታይ ምግብ እየበላህ አይደለ? በጣም ያብዛው አይደለም እኮ ይልሽ አልነገርኩሽም እንጂ ጾም ጀምሬያለሁ። ቅድም ማኪያዞ ስጠጣላየው ምን ማለት ነው? ከምግብ ነው አምጾሙ ፈሳሽ አንዳንዴ ወስዳለሁ። እኔ እንደዚህ እየተቀነኩ አንተ ትቀነጣለህ? ምን ይሄ ሙሉ በጣም ለትንሽ ነገር ብዙ ትጨነቂያለሽ። በፍጹም ጥርጥራ ይግባሽ እኔ አልሞት
ምንድነው ሄ ደሞ ምን ይሄ ብርድ መጥቷል ማለት ነው ምን ሆነሻል ጉሮሬ ያው በቃ እንደዚህ ጻል ልጅ መሰልኩ እንዴ ልታታለ እዩ አጥቀል እሺ እዩ ሆስፒታል መሄዱን እንዳትረሳው ወይ ምቾት ምቾት እኔ ቢቀርቢ ነው የሚሻለኝ ስርቦ ይሻለኛል ዲ ሁ ለምን ትናለ ይባላል ስበላ መከራ ሳልበላ መከራ እኔ እንዴሉ ነው እሱንም ማታገስላት 45 ቀን እስከ ያልቀደረስ ምን ደሞ ላንተ ብላል ማሜ ሰሞኑን በተገናኘ ቁጥር እኮ ፓስታ ነው ምንበለው ለምን ፓስታ አንቀም ብላ ነው ያመጣውት እናት ምጣጣ ማውጣት ይችላል እንዳትወሽኝ ጠጣል ትቻለው አልኩሽ አይደለም እሺ እና አሁን ለውጣለሁ በደንብ ተሻለ አሁን ጥሩ ነው ምንም አለ ለቀረው ለምን ይሆነ ለምን ስፖርት አሰራበት ዋና አይደለሁ ብያለሁ እሱ ማን አንተ ልጅ ያማህል እንዴ ዋና እኮ ያስባል እቺ ዝም ብለሽ እኮ ነው እንዴ ሁሌ ማረገው ነገር እኮ እኮ ችግር ሌላ ስፖርት በቃ ለምን ሌላ ስፖርት አትሰራ? ኳስ ለምን ኳስ አትጮት? እሺ ምን አለበት ሁሉ ጊዜ እንደዚህ ሽብትለኝ? እኔም እኮ ደስ ይለኛል እዩ እሺ በቃ በኋላ ደውላ እሺ ደውላለሁ እኔ ቆቆቆቆ እዩ አይሆንም ይቅርታ ተሳስቼ ነው ኳስ አይሆንም እሺ ሽምላክ ምን አለበት ቢይ 45 ቀን እስክታርፍ ድረስ ይብለ ብተኛ እሺ ፓስታ ባትክልት እና ሁለት ዋሽ እና ካሽሚር ደሳለሽ ክትፎ ቤት ሆነሽ ፓስታ ባትክልት አጃለሽ አንድ ስፔሻል ክትፎ አንጣል ሜሪ በቃ ተረጋጊ የቻል ነው ያል አድርገና ከዚህ በኋላ ፈጣሪ ያቀር ይሁን ጥንቅላት እንደኛ ይሁን ያበጣ አይነት ነገር ተስምቶ ያቀር ይሁን በቃ ይፈነዳ ይደረሰ በጣም አንተንም ይሰማል እንዴ ይሄ በቃ ስም ብሎ ይጨንቀኛል ስም ብሎ ትሎንሽ ነው ምንነሳ ፍቅረኛ ማ አንተ ማ ፍቅረኛ የሚያዛችል ፍቅርቶል አሁን ተለውጫለሽ አላምነ ለምን እንደምትሸሽም ተረድቻለሁ አትፈትሻል እንዴ ትዳርሽ እኮ ነው ይፈርስ ይፍረስ የቆመውን በግድ ነው እንደው ማለት ትምጣ የእውነት ፍቅረኛ ከሆነች ሄዳለሁ። እባክሽ
ይደውልኛል። ንገረኛ ይደውልኛል። አልደውልም። ማርታ ሜሮ የድሮ ጓደኛዬ ነበር። ጥሩ ፍቅረኛ እንደሚሆንሽ አልጠራጠርም። ግን በደንብ ጠብቂ። ማርታ ከዚህ በፊት አውርተኛ ታቅ? እንደነግርሽ ትፈልጊያለሽ? እንግዲያውስ በጣም ቢያም አፈቅራትና ላገባት ስለነበረችው ሰሎሜ ላውራሽ። በጣም ወዳት ነበር። በቃ በቃ ቶ አልፈልግም። አትንገረኝ። እኔ ግን ደስምኝ ይፈልጋለሁ። ከመጀመሪያ አልፈልግም አልኩ አይደል እንዴ? እንዴ ከሴት ጋር እንደነበርክ ማሰብም ማወቅም አልፈልግም። ቶ እንዴ አልፈልግም አልኩ እኮ። በቃ በግድል ታስቀናኝ ነው እንዴ? አልፈልግም። ሜሪ ነገ አስቸኳይ ጉዳይ ተፈጥሮ ወደ ናዝሬት እየቀለድክ ነው አይደል? አልቀለድኩም። ቆይ እንዴት ነው እንደዚህ አይነት ሐሳብ የምታስበው? ሶስት ቀን እኮ ነው የቀረው። እንዴት ነው እንደዚህ አይነት ሐሳብ የምታስበው? አላወቅም። ሩቅ መንገድ አትሄድም። እንኳን ናዝሬት ድረስ ስትሄድ ይችን የቀሩትን ሶስት ቀናት ከቤት እንድትወጣ አልፈ እኔ አርብን አስፈቅጃለሁ። ሶስቱን ቀን አብረን እናሳልፈ። በጣም መጠንቀቃለን። በጣም ቲሸርት፣ ጓና፣ ይሄ መኪና መንዳት ምናምን የሚባል ነገር የለም። አይደለም እኮ ይኸውልሽ፣ እኔ ካልሄድኩ ፕሮጀክቱ ሊሰናከል እንደሚችል ታውቂያለሽ። ፕሮጀክቱ ከአንተ ይበልጣል። አንተ ስትኖር ነው ሌሎች ሰዎችን መርዳት የምችለው አይደል? እኔ ይህ 45 ቀን በስንት መከራ ጸሎት አልፈልኝ እላለሁ። አንተ ባለቀ ሰዓት ታበላሽ ቢኖ እንደምትስ ይኸውልሽ፣ ነገ ሂጂ ቅላል። አልሰማህም። በቃ ሊሊ ትሙት አይሆንም። በቃ ለምን አታውኝ? ልታሳብደኝ ነው እንደምትፈልገው? እንዴ ትቼዋለሁ፣ አልሄድም። በቃ ስለተረዳኝ አመሰግናለሁ። ነገ በጠዋት ቤት እመጣለሁ። ቻር 45 ቀን ትልፍ ደግሞ ይፈልኩት ነው ብሎ ምርዝም ቢሆን ፓስታን አይኑን ማለት ለምን ሌላ ጊዜ አታደርገውም? የግድ ነገ መሆን አለበት። አዎ እኔ ነገ ብቀር መፈራረሙን ሰውዬ ከነገ ወዲያ ወደ ኬንያ ይበራል። ያ ማለት ደግሞ ጉዳዩን ደጋሚ ለማሳ ሌላ 3 ወር ሊያስፈልገኝ ነው ማለት ነው። እንዴት አልተረዳችሁም? መፍሱም ለሰማይ ዝግጁ አረጋችሁ? ታውቃለህ ደግሞ ይሄ ገንዘብ አዳማ ውስጥ እርዳታ ለሚፈልጉ አዛውንቶች ምን ያህል ሊጠቅም እንደሚችል። በጣም ይቅርታ እየሄድኩኝ ነው። ምን አታረገው? ኖ ነገ በሌሊት እመለሳለሁ እኮ። እየቀለድክ ቢሆን ነው የሚሻለህ፣ አለበለዚያ አታገኘኝም። ሜሪዬ ምንም አማራጭ ስለሌለኝ ነው። Thank you.
የምትለው አቶ ያሱ? አቤት። በጣም ይቅርታ ሚስተር ጃፈርሰን ዛሬ ማታ ላስቸኳይ ስብሰባ ኬንያ ስለሚባሉ ቀጠሮን ለሚቀጥለው ሳምንት ለመቀየር ነበር የደወልኩት። እሺ እሺ እመጣለሁ ዛሬ ሳምንት። እሺ እሺ። ሳሙኤል ከውጭ ተመልሷል እንዴ? አይሃው እንዴ? አዎ። እና ምን ልትሆን ነው? ስማኝ ወደ ናዝሬት እየሄድክ ነው አይደል? ሃሎ ያሱ። ሃሎ ስና ታውቆሻል ግን ምኑ ከነጋ ለሰባተኛ ጊዜ ስደውል እሺ በቃ አሁን እየመጨረሻዬ ነው አልደውልም ከመዋል ኖ ኖ ኖ ኖ አትደውይ ማለት አይደለም ዝም ብለሽ ነው የምትጨናነቂው አው ዝም ብዬ ነው የምጨናነቀው ምንም አትሆንም አትፍራሽ ይሄ አልፈራ አልፈራው ደሞ ይክፍላ ግር ታክሲዎች በጣም የሚንቀሸቀሹ ታውቃለህ አይደል ዛሬ እንዳትወጣ በቃ መሽቷል ነገ ትወጣለሽ? ከቤት ምን እንዳትወጣ? አረ ምሪ አትጨነቂ። እሺ እሺ አልጨነቅም። ነገስት በጣም እንዳዘጋጀው ላጣቀ። እሺ ምሪ። እሺ ቾክ። ደሞ የደወልክልኝ እሺ? እሺ እሺ ደውላለሁ። ቻው። ነገ ነው የመጨረሻው ቀን? አዎ። ህይወት አንድ ብትሆንም መንገዷ ግን ብዙ ነው። ባይሆን እንኳን ራስሽን እንዳትጎጂ። ዲማ ጓደኛዬ ባይሆን ስለምን ይሞት? እኔ እኮ አንቺ እንዳትጎጂብኝ ብዬ እንጂ እንዲሞት ብዬ አይደለም። አልቆጣም። እኔ ምንም አልሆነ። እሺ ምንም አይሆንብሽ። መቼ ነው የሚመለሰው? ነገ። ነገ ይመጣል። ልቤ ቅልጥ አለብኝ። ፈጣሪ ለኔ ሳይሆን ለዩዬና ለሚረዳቸው ሰዎች ሲል በህይወት ባኖረልኝ። ዩዬ ያሰበውን ለማድረግ በጣም ለህኛ ቢሆን ውስጥ ግን በጣም ጥሩ ሰው። ጭንቀቴ ስላልገባው ሳይሆን የፕሮጀክቱ ነገር ሆኖበት እንደሆነ አውቃለሁ። እኔ 45 ቀናቱን ፍቅር ሳይሆን ችግር ሆኜበት እዩዬ ስለሆነ ታግሶኝ ቆይቷል። በቀረው ሰዓት ሞት ግድ ከሆነ እሱን ሳይሆን እኔን በወሰደኝ። እሱ ለብዙ ሰዎች ያስፈልጋል። ቢቻልና ቢሳካ ግን አብረን በፍቅር ብንኖር በጣም ደስ ይለኛል። አምላኬ ጭንቀን ካሳለፍክኝ እንዴት እንደማመሰግናለሁ። ይህም ባገባው ደግሞ በዓለም ላይ ደስተኛ ሴትን ይሆናል።
በጣም ነው መንከባከቡ። ብቻ ማለቀብኝም እንኳን የሚደውሉልኝ ሴቶች ቢኖርም እንኳን ይቅርታ እሱ እንኳን ይቅርብኝ። ስለምቀና እሱ እንኳን ይቅርብኝ። እኔ ግን 100% እታመንለታለሁ። በሀሳቢ እንኳን አልማቅጥበትም። አሜን። ስቀኑ ኮሞላ ታዲያ ደወልሽለት? ፈራ ሄ ኔትወርክ ችግር አለ። የደወላቸው እንደበኛ ማግኘት አይችልም። ባንኮቶች ከይተ ይደውሉ። የደወላቸው እንደበኛ ማግኘት አይችልም። የደወላቸው እንደበኛ ማግኘት አይችልም። ሶሪ ዘ ነምበር የደወላቸው እንደበኛ ማግኘት አይችልም። ደስ ተዋለ ፍሬና ፍቅር በጣም ይገፋፋዋት እንደዚህ ሆና ላይ አትፈልግ። አሁን አባቷ ማያፍርብኝ እንዴ? ብለሽ ያምስኪን ቆንጆ ሞቷል ወይስ ተርፏል? እስኪ ጥሩ ተመኝላት። አይደለም እኮ ምገለው እርግማኑ ነው የሚገለው። እንደኔ በጊዜ ዞር አይልም ነበር። ተማ ፈሪ ስለሆነ ፈሪ ለናቱ ተብሏል እኮ። ለቅሶ መድረስ ይኖርብናል። እኔ ለቅሶ አልወድም። ሞት የሚባል ነገር አልወድም። አለኝ ምንም ቆንጆ
ለምን አልሞትም? ባክሽ ለላ ራስሽ ዝም በይ ባክሽ። የማንሞት ከሆነ ለምን ታሳስተኛለች? እኔ እዚህ ያለው ከተመቱ ነው ይፈልጋል እንዴ? አረ ቢኒ እፈር። ለምንድን ነው ማፈር? በጣም እኮ ነው የምወዳት። አውቃለሁ ቢኒ፣ ግን በወንድምነት አትቀልጂ። ቢኒ ሙት አልቀለድኩ። አንቺ ምን ሆነሻል እንዴ? ሞት ሳቲ መናገራችን እንዴ? ሜሪ ዛሬ እንገናኛለን። ሜሪ መኪናው አስቸገረች። ምን ሆነች? አትደንግጪ ሜሪ፣ 45 ቀኑ እኮ አልፏል። እሱም አልፏል፣ ግን ብዬ እንድትቸገር አልፈልግማ። በቃ እንደውም ዛሬ አትምጣ። በቃ ነገ ተረጋግተ ትሰራና ትመጣለ። እሺ እሺ፣ ግን ከቻልኩ እመጣለሁ። የዛሬን ቀን እንደ ልደቴ ቀን ላሳልፋት አስቤ ነበር። በቃ ካልቻልኩ ዛሬ ደስ ስላለኝ አልቀየርም። ቀሽና ፈርቼ ቁጫለሁ። አናቀቀኝ ቤ ይሄ ዛሬ ምናዝሬት ነው። አብሬም ቢሆን በጣም ደስ ይለኝ ነበር፣ ግን ዛሬ ልዩ ቀኔ ስለሆነች ሁለታችሁ መጋበዝ እፈልጋለሁ። እኔ በጣም ደስ ይለኛል። እኔም መቸኛል። ቢኒ ዛሬማ አብረን ልትሆን ይገባል። ደስ ይለኛል። እሺ ምርዬ፣ በጣም ይቅርታ፣ የረሳሁት ቀጠሮ ነበረኝ። ዛሬ ልጋብዛችሁ ምለው ሰው ሁሉ እየኮራ ነው፣ ግን ችግር የለም፣ ከቢኒ ጋር እናሳልፋለን። ካልሆነ ቤት ከነማሚ ጋር አሳልፋለሁ። እንደ ቢኒ አንተ ምን እሺ ብያለሁ እኮ ሜሪዬ፣ ደስ ይለኛል። በቃ ከቢኒ ጋር እንሆናለን። እያሱ ናዝሬት ላይ ደቀናለሽ? በትንሽም ግን ዛሬ ደስ እንዲል እንፈልጋለን። እኔም ስላልሞተ በጣም ደስ ብሎኛል። ግን በጣም ተጨነቅሽ ነው? በጣም ሰላሳ ደቂቃ በኋላ እንሰማ። አሁን አስሬት ነው ያለው። ይቅርታ ሜሪዬ፣ በኋላ እደውላለሁ። እኔ እንደተባጀረኩ። ቻው ቻው። ነሽረ፣ መቼ ነው ደግመን የምንገናኘው? በፈለከው ቀን ቻስቀድም አሳው። ሰው እንዴት ከመላእክነት በአንድ ጊዜ ወደ ሰይጣንነት ይቀየር? አንዳንድ ወንዶች እንደዚህ ናቸው። በቃ አትጨነቂ፣ መርሳት ነው የሚሻለው። እና አባቱ እረሳዋለሁ። ለነገሩ የእሱ ጥፋት አይደለም፣ የራሱ እርግማን። እርግማን አይደለም፣ እርግማን አይደለም፣ ራሱ ነው ጥፋተኛ። አይሆንሽም ነበር ማለት ነው። በዛ ላይ ደግሞ ቆንጆ ነው። ቆንጆና ዝነኛ ወንዶች ደግሞ ለትዳር አይሆን ሞት ነው መከዳት ይሻል። እሱማ ያው ነው፣ ሁለቱም ያው ነው።
እኔ ግን ቆይ ምንድን ነኝ እንዴ? ለምን ደሮ መደሰት ማልችል እኮ ደስተ እኮ 24 ሰዓት እኮ መቆየት አይችልም እንዴ? የግድ ልደሰት ይገባኛል። እሱማ እኔ ፈልጌ ነው ማታች ግን እኮ ወደዋለሁ። ልግደለው እንዴ? ተይው እባክሽ፣ ተይው እባክሽ። እንዴ ሰበብ ነው የሚሆንብሽ። ደግሞ ያደረገው ራሱ የሞተ ስለሆነ ነው። ሞቱን ፈርቼ ስለራኩሽ በጣም ይቅርታ። ደግሞ እኔ እንደሱ ቆንጆ አይደለሁም፣ አላስቸግርሽም ሜሪዬ። ከዚህ በኋላ አንድ አይደለም አንድ ሺህ ሞት ቢመጣ አልፈራም። ሜሪዬ እወድሻለሁ። ወራጅ የፈራሁት ነገር መልኩ ቀይሮ መጣብኝ። እሺ የፍራት ቀን ሲያልፍልሽ መጥፋት አማርሽ። ለምን ስልክ ያላነሳሽ? ምን አገባ? ምን ማለትሽ ነው? ለማታ ብቻ ነበር የፈለካት? ግብዣዬን እስከ መዘረዝ ድረስ ያደረሰች? አሃ ለዛ ነው ስልክ ያላነሳሽ? ስለ ትላንቱ ኤክስፕሌን ማድረግ አለብኝ። ልጅቷ አንተ ታክስቴ ልጅ ናት። ዋናው ነገር አንቺ በኔ ላይ እምነት ማጣትሽ። በቃ ከዚህ በኋላ አይነህ ማየት አልፈልግ። ቆይ ከአንቺ በላይ ማን ይምጣልኝ ብዬ ነው ከአመታት በኋላ ያገኘሁትን ፍቅር የምገፋው? እምነትማ ሊኖርሽ ይገባል። በፍጹም እንድጠረጥርኝ አልፈልግ። ብገደድ እንኳን አለማገጥሽ። አርባ አምስት ቀናችን እምነት ካጣን ምኑን አብረን ቆየን? ሜሪ በፍጹም በጥርጣሬ ልትረብሽ አይገባም። ቆይ ግን የተፈጠረ ነገር ቢኖር ምን ልትሆኝ? ምን ሆነሽ ነው? ነጩ ሸቶ አሸኛለህ። ከአያት በስተቀር ምንም ዘመድ እንደሌለ ነግረኛል። እሱ እውነቱን ልንገርሽ፣ እንደሞት ክቆጠዋል። አሁን ልቀቀኝ። ልቀቀኝ! ልቀቀኝ! ደንበኛ ቴሌፎን
ሃሎ ራይል አስመሳይ ሲወጭ አለሽ ነው የሚመስለው። ባገኘው ንክስ ነበር ማደርገው። ቆልሞ ላገኘው ብቻ ጺሙን ነው ምጎትለት። ተይ አንቺ ምን ማያገባሽ እና ዝም ብለሽ ባል ደሞ አንቺ ብታይ ምን ያልቱ ቶም በመቀስ ቆርጦ እንዴ? ማን ሰሉን ነው? ልጄናትስ ነገር በጣም ደነገጥኩኝ። ተበሳጭቼ ተቆጣሁሽ እንጂ አረጋግኩሽ። ታዲያ ይሄን ሁሉ ጊዜ ዝም ብዬ ነው ስጨነቀ ነበር? እኔ እኮ ሲፈጥረን ተናጋሪ ነኝ። እናትሽም ታዝባኛለች። አሁን ስንመጣ ስንቱን ሰው ተሳደብኩ አይደል እንዴ? እርግማንማ ነበር። እርግማን ባይሆን ኖሮ እንዴት ሁለት ፍቅረኞቼ ናታሉ? ግዴለት ማዘር እረስተውት ነው እንጂ እረግማኛል። እርግጥ ነው አላስተውስ እኮ ግልጭ ከልቤ ካለቀስኩብሽ እንደሚደርስብሽ በደንብ አውቃለሁ። እርግማን ቀላል አይደለም። ሰው ዝም ተብሎ አይረግምም። አንቺ ታዳጊ ልጅ ለምን ብዬ ኖርሽን ማበላሽው? እናትና ልጅ ሲጣላሉ አይደለም? ልጅ ለምን ዋሻል? እመኝ እርግማን ከሆነ ስንቱ ሰው ገድያለሁ ማለት ነው። እርግማን ነው ካልሽም አንስቼልሻለሁ። አባቶቻችን የፈሩት ይደርሳል የጠሉት ይወርሳል የሚሉት ነው የደረሰብሽ። አሁን ሁሉ ነበርሽ ፈጣሪ ሆንሽን አቀናልሽ። በዚህ ዘመን እንዳንቺ አይነት ልጅ መኖርን በጣም ይገርመኛል። ያርግ ይቁጣ ማን ስራ ይብሉ ያስባልሽ ልጅ ሚጣ። አሁን ስሚ ድሮም ፍርሃትሽ እንደነበር ነግሬሻለሁ። አሁንም እንደኔና እንዳባትሽ እንዳትሆኚ ተጠንቀቂ። እሺ ስካውኔ ነበርው ፍርሃቴ ነው ይባል ግን እኮ ከሌላ ሴት ጋር ነኝት። መች እርግጠኛ ሆንሽ? ከሴት ጋር አየሽው እንጂ ምን ሲያደርጋ አየሽው? እኔም ባላጣራሁት ነገር ከአባትሽ ጋር ተለያይቼ እንደቀረው ታውቂያለሽ። ተፋተኛም ከሆነ እጅ ከፍንጅ ያዥውና ይቁረጥልሽ። በጥርጣሬ እኮ ፍቅሩም ቢሆን አይወጣልሽ። እውነት ነው ልጄ። እናትሽን ስሚያት። ባልሽ የታመነልሽ? አሁን
አሁን እሱን ማውራት ምን ያረጋልና? ለንስናና ነው የመጣነው ወይስ በፊት በፊት አይታመንም ነበር? አሁን ግን የቤተክርስቲያን ልጅ ሆኗል። አሁን ሳልጨረስኩ ማትመጣ ባልሽ የዛሬ 3 አመት በጣም ወዳትና ላገባት የነበረችው ፍቅረኛዬ እዚሁ አልቀረ። እዚሁ ክፍል ውስጥ ይዟት ተኝቷል። ሽማግሌ ተልኮ አያቴ ለሰርግ እየተዘጋጀች እኔም የሰርግ ቀን አልደርስም ብዬ በጉጉት እየቆጠርኩ ያለው የሞዳት ፍቅረኛዬን ከእጄ ፈልቅቆ ወሰዳት። ስድስቶሪ አለ ትክክል ማሰብ አልቻልኩም። ምንም እንኳን ፍቅረኛዬ ጥፋተኛ ብትሆን ለዚህ ዳረገኝ ግን የሱ ምላስ ስለሆነ ሳልፈልግ ከወንድ ጋር ያሉ ሴቶችን መተኛ ጀመርኩኝ። አሁን ምን ነገር ተቀየረ? በዚህ ሰዓት በጣም የምወዳት ፍቅረኛለች። አንቺ ለዚህ ድረስ ያመጣሽ ሳሙኤል እዚህ ድረስ ላመጣሽ እንደምችል እንዲያውቅ ብቻ ለባልሽ ታመኝልኝ። ለዚህ ነው እዚህ ድረስ የመጣኸው? ለበቀል? አሁን ተሳካልህ? ቆይ ምንም መስማት አልፈልግም። ሁሉንም ሰምቻለሁ። እንዳትከተል። ሁሉንም ነገር ከሰማሽው የተደረገ ነገር የለም። ምን? ምን ልታረግ ፈልገህ ነበር? ብታረግ ኖሮማ እርግማኑ ሳልጠብቅ እኔ ራሴ ነበርኩ መደፋ። እንዳትነግረኝ መደሽኝዋ። ብለህስ የባለፈው ነው እንጂ አሁኑን አትንገረኝ ብያለሁ። እኔ እንደሱ አላሰብኩት። እሱ የራስ የዛን ቀን እንደዛ መጨነቂ ምንም አልመሰለኝ። ቢመስል ኖሮ ግን ይሁንሽ ይቅርታ። ድምፁ እየመጣ ስለረበሸኝ ነው። መጀመሪያውኑ አቅም ኖሮኝ እንደማልባልግ አውቀው ነበር። ምንድን ነው ሳሙኤል? ማን ነው ሳሙኤል? የልጅቱ አባል። ኧረ እባክህ እና ምን ይጠበስ? አይ ቅድም አሁን ስላለው ነገር ማወቅ ፈልጋለሁ ስላልሽ እና መጀመሪያ ተነግረኝም ነበር። አሁን ነው የምትነግረኝ? ማወቅ የምትፈልጊያት መሲማ። ቆይ ናዝሬት አለመሄድን ለምንድን ነው ያልነገርከኝ? እሱን አልዋሽሽ፣ ሊሄድ የነበረው እውነት ነው። እየሄድኩ እያለ ደወሉና ለሳምንት መሆኑ ነገር እና እሱን ለምን አልነገርከኝ? ስልኩን እያወራው እያለ እኮ ነው ሳሙኤልን ያየው። ሳሙኤልን ሳይሆን እንዴቴ መቆጣጠር አለ። ተናደድክ? ተናደሙታል። ቆይ ትቀልጃለሽ እንዴ? አንቺም እኮ ስልክ ስቀጠቅን አላነሳም ብለሻል እንዴ? ደግሞ ትቆጣለህ እንዴ? አልተቆጣውም ግን መልሼ ደውልልሻለሁ። ቤት መጥቼ ነበር የት እኮ እመጣለሁ። ትንሽ ቆይቼ እመጣለሁ። ከእያሱ ጋር መጣባታችን ሰምቼ በጣም ነው ያሰብኩት። እዩዬ እኮ አጠገቤ ነው ያለው። እኔ አላምንም። ታረቃችሁ? እውነትሽን ነው? አዎ አልኩሻል። ቻው። ምን ልትሆን ነው? እንዳትጠጋኝ እንዳትጠጋኝ እያለ ምን ቆንጆ ሴት አይሆንም።